በፈጣን እድገት ላይ የምትገኘው አዲስ አበባችን ለነዋሪዎቿ ምቹ ውብና ማራኪ የሆኑ የዝመዝናኛዎችን ባለፉት የለውጥ ዓመታት በመስራት አገልግሎት እንዲሰጡ ተደርገዋል። ከነዚህም ውስጥ በነፋሻው የከተማችን ራስ ላይ የሚገኘው የአዲስ አበባ ሳምባ የሆነው እንጦጦ ፓርክ እነሆ ሥራ ከጀመረ 4 ዓመታትን አስቆጥሯል። እንኳን አደረሳችሁ። በዓለም አቀፍ ደረጃ ተወዳዳሪ የሆነው ፓርካችን በሸክም የጎበጡ ወገቦች የተቃኑበት ለብዙ የከተማው ነዋሪዎች ሥራ ዕድል በመፍጠር ለአካባቢው ወጣቶችና ነዋሪዎች የገቢ ምንጭ በመሆን ከፍተኛ ቁጥር ያለው ጎብኚ መዳረሻም ሆኗል። እንጦጦ ፓርክ በውስጡ ያዋቂዎችና የሕፃናት መዝናኛዎች፣ ካፌና ሬስቶራንቶች፣ ምቹ ፎቶ መነሻዎች፣ ስፖርት ማዘውተሪያዎች፣ ቀዝቀዝ ካለው አየሩ ጋር ተደምሮ ረዘም ያለ የእግር ጉዞም ያደርጉበታል። ከበቂ የመኪና ማቆሚያ ጋርም ይጠብቆታል። 4 ዓመታችን ስናከብር እርሶም ኑ አብረውን የደስታችን ተካፋይ ይሁኑ በማለት ነው። እንጦጦ ፓርክ ራያችን፣ ከተማችን ትውልድ የሚገነባበት ጤናማ ማህበረሰብ የሚፈጠርበት ማድረግ ነው። የአዲስ አበባ ከተማ አስተዳደር የዝመዝናኛ ቦታዎች አስተዳደር ኮርፖሬሽን።